متأسسي نجا. كوكو ماتاو ماتاو ترشالو تنساج. سلام غواديوچي انديت ناچو؟ سمونوم بوزو ساوچ غوفان يتيازو نو كنانته مكاكل غوفان يتيازا سو الله اندي عندنات ياسالچ نو غوفان سايزات هايقر ادي منو عندنات منو زاري دمصي استفا ابا با ملكامو لي طيقوات يمتو نو اندو يونه مفته ينغروات يون منو علوطاشم እንዴ ምነው አመመሽ እንዴ አባባ መልካሙ በጣም አመሞኛል ጉንፋን እኮ ይዞኛል ኃይለኛ ጉንፋን ለከ ነበርኩኝ ይሄው ጉንፋን ይዟታል ድምጿም ተዘክቷል ጉንፋንን ካባባሱት ተስቦ ይሆናል ይላሉ ያገሬ ሰዎች ምነው ነቃ ነቃ በይ እንጂ ወይ አባባ መልካሙ ወድጄ ነው እንዴ አሁን ከእግሬ አንስቶ እስከ ላይ ድረስ እግሬን እየቆረጠመኝ ነው ራሴን እያመመኝ ነው ወድጄ አይደለም ዛሬ ተኛሁት በቃ ተኝቼው አልኩኝ እኮ ምነው ትኩስ ነገር አልወሰድሽም አሁን ትኩስ ነገር ያሽለኛል አባባ መልካም ትኩስ ነገር እኮ ወተት በነጭ ሽንኩርት ትኩስ ትኩስ ነገሩ ገንፎውን የተለያየ ነገሮችን ብልት ብልት ብታረጊበት እኮ ይተውሻል ትኩስ ነገር እኮ ደስ ይላል ወይ አባባ መልካም ንዝም ብዬ ነው የተኛው እንደውም እኔ ላፍላልሽ መሰለኝ ወተት በነጭ ሽንኩርት ወይ አባባ መልካም አሁን እርሶ ወተት አፍልተው ያቃሉ አረ ምን ችግር አለኛ ብዙ ነገር አይደል እንደምንሰራው እንደውም እስቲ ነጭ ሽንኩርቱን ላምጣልሽና ትልጫለሽ እኔ ወተቱን እጥድልሻለሁ አባባ መልካሙ ግን ከመራቸው እነት ወተቱን አፍልተው ካመጡልኝ እኔ በጣም ነው ደስ የሚለኝ እኔ ግን ጉንፋን ስለያዘኝ መነሳት አቅቶኛል እሺ እቺንም አፍንጫሽም ላርጋት ላጭና ጠብቂ ወተቱን ይዤልሽ መጣለሁ እሺ አባ ግን እርሶ ነው የሚያፈሉት አዎ ምን ላር ይዤልሽ መጣለሁ አይዞሽ ነቃ ነቃ በይ ቀና ቀና በይ እጃትስጪ ቀና ቀና በይ እንዴ አባባ መልካሙ ወተት ማፍላት ይችላሉ እንዴ ሊያፈሉላት እኮ ነው እስቲ እንያቸው እንዴት እንደሆነ አይ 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 ወደ ላይ ተነሳ አይ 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 የኔ ነገ አይ የኔ ነገ አይ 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 ጎበዝ አባባ መልካሙ ትንሽ አቃጠላቸው ይሄው እንግዲህ ይሄን ቅል ለነው የሚያረግልሽ ነጭ ሽንኩርቱንም አፍልቼ ይዤልሽ መጥቻለሁ አንድ ላይ አፍንጫሽ ላይ አረግሽ አርጊ ያሉኝ አረግ አዎ ሲያቃጥል ነሽ አውጪውና ይሄንን ትኩሱን ጠጪ ሳይበርድብሽ አዎ ነጭ ሽንኩርቱን ልክተተው እዚህ ውስጥ አለ ውስጡም አለ እንዳይበዛብሽ አዎ ጠጪው ዝም ብለሽ አንድነት የሚሻላት ይመስለኛል ነጭ ሽንኩርትና ወተት ጥሩ ሳይሆን አይቀርም እሺ ጠጣሽ እየጠጣሽ አይ ቆንጆ ነው አይደል ትኩሱን በይ ቆንጆ እንደ አባባ መልካሙ ነኝ እንዲመስራት የሚችለው አይመስለኝም በቃ ከዚህ በኋላ እንደውም ለቤተሰቡ ቁርስ የሚሰሩት እርሶ ነው ምን ችግር ድሮ እኮ ሁላችን ቤተሰቦች እና አባቶቻችንን በስራ እናግዛለን ከስራ መልስ እርሻውን አብረን አርሰን አግዘን ጎልጉለን አፈሩን ጎልጉለን አርሰን ከዛ መጣን ቤት እናቶቻችንንም እናግዝ ነበር እኔ ደግሞ ጉንፋን ሲዘኝ ምን እንደማደርግ ልንገራችሁ እረፍት አደርጋለሁ ትኩስ ትኩስ ነገሮችን ወዝዳለሁ በጣም ሳሉ ከበዛ ግን አኪም ቤት ሄዳለሁ ጥሩ ነው ነጭ ሽንኩርት መብላት ጥሬውን ጥሩ ነው ያበስልልሻል አዎ ወይ አባባ መልካሙ ቆንጆ ነው በእውነት ነው የምሉት ድምጼ ራሱ ተከፋፈተ አዎ ልክ ነው ወዲያው ነው የሚከፍተው በእኛ በአገራችን ያገሬ ሰዎች 12 አይነት በሽታ ይከላከላል ይላሉ ነጭ ሽንኩርት እንግዲህ የተረጋገጠ ነገር ባይኖርም ፍቱን መሆኑን ግን እርግጠኛ ነኝ ወይ አባባ መልካም ቀድም ራሱ እንትን ብሎኝ የነበረው አሁን ይሄው ደህና ሆኛለሁ ባለቤቴ ማዘንጊያሽ ራሱ እኮ ነጭ ሽንኩርት ነፍሶ ነው አባባ መልካም አዎ ስለዚህ በደንብ መጣ ነቃ ብለሽ ስራሽንም ሁሉን ነገር የቤት ውስጥን ስራ መስራት አለብሽ መተኛት የለብሽም እንግዲህ በሰላም ሰንብቺ
ኢትዮጵያ ስም ስለምትፈልገ ሊድስ ወደ ኢትዮጵያ እሺ አባባ ሰላሙኝ እግዚአብሔር ይስጥልኝ ግመዳኒቴን አገኙልኝ ምንም ችግር የለውም ሰላሙኝ ቻው አሚን አባባ መልካም ለማንኛውም ጉንፋን እንዳይዛችሁ ተጠንቀቁ ከያዛችሁ ደግሞ ራሳችሁን ተንከባክባችሁ አሽሉ Haki maki, akumin batolo, Adanalo hulli, andenya hulalo, yekapadin sinor, memeri elalo, tolu bale redda, astananya stanek, yete yekwe hulli, ashanafi hona, asta wajikillat, kasabu yidersan. Haki maki, akumin batolo, rami debbeke, medani tilawu, Akumin batolo, Haki maki, akumin batolo, rami debbeke, medani tilawu, Akumin batolo, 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 Akumin batolo,